በከረቫት ከረቫት ከረቫት ማልቲሚዲያ ሰላም እንዴት ናችሁ ውድ የፕሮግራማችን ተከታታዮች ይህ በከረቫት ማልቲሚዲያ የተዘጋጀ ምቀርብላችሁ ስፖርታዊ መረጃ ለናተም እናቀብልበት ዝግጅታችን ነው ዛሬም እንደተለመደው እንግሊዝ ስር ከሚገኙ ሃያላን ክለቦች መካከል ስለ ቼልሲ መረጃዎች ይዘንላችሁ መጥተናል ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን እንዲሁም ከረቫት ማልቲሚዲያን ሰብስክራይብ ማድረጋችሁን አትርሱ የደወሉን መልእክት ተጫኑ ዝግጅቶቻችንንም ላይክ ሼር ማድረጋችሁን አትርሱ አብራችሁን ቆዩ ቼልሲ በፉልሃም ለንደን የሚገኝ የእግር ኳስ ቡድን ነው ይህ ቡድን እንደ አውሮፓ አቆጣጠር በ1905 የተመሰረተ ሲሆን የሚጫወተው ደግሞ በእንግሊዝ ፕሪሚየር ሊግ ውስጥ ነው ቼልሲ ከምስረታው ጊዜ ጀምሮ የሚጫወትበት 41837 ሰዎችን ማስተናገድ ብቃት ባለው ስታምፎርድ ብሪጅ ተብሎ በሚጠራው የእግር ኳስ ሜዳ ነው። ቼልሲ የመጀመሪያውን ድል የተጎናጸፈው እንደ አውሮፓውያን አቆጣጠር በ1955 የሊግ ሻምፒዮኑን በማሸነፍ ነበር። ከዚያም እንደ አውሮፓውያን አቆጣጠር በ1960ዎቹ በ1970ዎቹ በ1990ዎቹ እና በ2000ዎቹ የተለያዩ ዋንጫዎችን ለማንሳት በቅቷል። እንደ አውሮፓውያን አቆጣጠር ከ1997 ጀምሮ ደግሞ 15 ያህል ዋና ዋና ዋንጫዎችን ለማንሳት በቅቷል። በአገር ውስጥ ቼልሲ 4 ውድድሮችን አሸንፏል። እነዚህም 7 የኤፍኤ ካፕ፣ 4 የሊግ ካፕ እና 4 የኤፍኤ ኮሚኒቲ ሺልድ ዋንጫዎች ናቸው። የቼልሲ ስፖርት ቡድን በአጉራዊ መድረክ ደግሞ የአውሮፓ ሻምፒየንስ ሊግን፣ የአውሮፓ ሊግን፣ የዩኤፋ ዊነርስ ካፕ እንደውም የዩኤፋ ሱፐር ካፕ 2 ጊዜ አንስቷቸዋል። እንዲሁም የፊፋ ወርልድ ካፕ አንዴ አንስቷል። ቼልሲ የአውሮፓ ሻምፒየንስ ሊግን ያሸነፈ ብቸኛው የለንደን ክለብ ሲሆን 3ቱንም የዩኤፋ ውድድሮች በማሸነፍ ከ4ቱ የአውሮፓ ክለቦች አንዱ ነው። እንዲሁም 3ቱንም የዩኤፋ ውድድር በማሸነፍ የእንግሊዝ ብቸኛው ክለብ ነው። የቼልሲ የእግር ኳስ ቡድን ከ50 ዓመት በኋላ ዋንጫ ሳነሳ በዋና አሰልጣኝነት ሲመሩት የነበሩት ፖርቹጋላዊው ጆዜ ሞሪኞ ናቸው። የቼልሲ የእግር ኳስ ቡድን እንደ አውሮፓውያን አቆጣጠር መስከረም 29 በ1971 በሰፋ ግብ ልዩነት ያሸነፈው የእግር ኳስ ቡድን ጆንሰን ሃውልት ቻርጅ በመባል ይጠራል። በመጀመሪያም 13-0 አሸንፎት በሜዳው 8-0 በማሸነፍ በአጠቃላይ ድምር 21-0 አሸንፎታል። ጨዋታውም የነበረው የአሸናፊዎች አሸናፊ ነው። ይሁን ለቼልሲ ከፍተኛ ሪከርድ ተብሎ በአውሮፓ መድረክ ተመዝግቦለታል። የቼልሲ የእግር ኳስ ቡድን ብዙ ጊዜ ያሸነፈው ክለብ የመርሲሳይዱ ሊቨርፑል ነው። 156 ጊዜ ሲገናኙ 70 ጊዜ ቼልሲን አሸንፏል። የቼልሲ የእግር ኳስ ክለብ መስራቾች ቼልሲ የሚለውን ስያሜ ለቡድኑ ከመስጠታቸው በፊት ስታምፎርድ ብሪጅ የእግር ኳስ ክለብ፣ ለንደን የእግር ኳስ ክለብ እንዲሁም ከሲንግተን የእግር ኳስ ክለብ ማለት ፈልገው ነበር። በመጨረሻም ቼልሲ የእግር ኳስ ክለብ ብለው ሰይመውታል። ቼልሲ በዩናይትድ ኪንግደም እንዲሁም በዩናይትድ ስቴትስ ታዋቂ እና ተወዳጅ ስም ነው። ብዙዎቹ እንደ ቅጽል ስም ወይም እንደ ኒክኔም ተቀምጧል። ውድ የፕሮግራማችን ተከታታዮች እውቀት እንዳገኛችሁበት ተስፋ እናደርጋለን። ሐሳብ አስተያየት በፕሮግራማችን ላይ ካላችሁ ኮሜንት ላይ እንድታስቀምጡ በድጋሚ እናስታውሳችኋለን። ከረቫት ማልቲሚዲያንም ሰብስክራይብ ማድረጋችሁን አትርሱ። እንዲሁም የደወሉን ምልክት ተጫኑ። በቀጣይ በሌላ ስፖርታዊ መረጃ ከእናንተ ጋር እስክንገናኝ ሰላም ቆዩልኝ።